ድምፅ አልባ ገዳይ ነው። በትምህርት ቤታችን፣ በስራችንና በመኖሪያ ቤታችን ውስጥ ይገኛል። ሬዶን ጋዝ ይባላል። ሽታ የለውም፣ አይታይም፣ አይቀመስም። እኛ በሰዎች በምናየው ነገር ልንለየው አንችል። በእርግጥ የመመርመሪያ ቴስት ኪት ቤታችን ውስጥ ብናስቀምጥ ለአጭር ጊዜ ለሶስት ቀን ከሁለት እስከ ሶስት ቀን ባለው ጊዜ ወይም ለረዥም ጊዜ ለዘጠና ቀን ያህል ብናስቀምጥ በአስተማማኝ ሁኔታ ይሄ ጋዝ በቤታችን ውስጥ አለ ወይም የለም ብለን ለመመርመር እንችላለን። በጃንዋሪ ወር ውስጥ ሬዶን አክሽን ማንት ተብሎ ይታወቃል። ሬዶን ጋዝ በአሜሪካ ከሚገኙ ሁለተኛው የሳንባ ካንሰር ከሚያመጡ ምክንያቶች አንዱና ገዳይ ነው። ሬዶን ጋዝ በተፈጥሮ ከአፈር ውስጥ ነው የሚመጣው። ዩራኒየም የሚባለው ማዕድን ሲሰባበር የሚመጣ ነው። ግን እኛ አለማወቃችን ነው ጉዳቱን ያስከፋው። በአመት 21,000 ሰዎችን ይገላል። በ15 ቤት ውስጥ በአሜሪካ አንዱ የሬዶን ጋዝ በከፍተኛ ሁኔታ አለው። ብዙውን ጊዜ የአፈሩ መጠን ይለያያል። በአንዳንድ ቦታ ላይ ከፍ ያለ የሬዶን ጋዝ መጠን አለ፣ በአንዳንድ አፈር ውስጥ ደግሞ በአንዳንድ አካባቢ የለም። ይህን ግን የምናውቀው እኛ እውቀቱ ኖሮን ስናስመረምረው ነው። መቼ ነው የምናስመረምረው? ቤት ስንገዛ እናስመረምራለን። ኢንስፔክሽን ይባላል። ሁለተኛ ቤት ስንከራይ ወይም ደግሞ አፓርትመንት ስንከራይ ይሄ ቤት ተመርምሯል ወይ ብለን መጠየቅ አለብን። ይሄ ቤት የሬዶን ጋዝ ምርመራ አድርጓል ወይ? ካልተመረመረ እኛ ራሳችን መግዛት እንችላለን። ኪቱን ገዝተን መመርመር እንችላለን። በአንዳንድ ስቴቶች ውስጥም ዲፓርትመንት ኦፍ ሀውት በነፃ ይሰጣል። ከ120 እስከ 170 ዶላር ሊያስወጣችሁ ይችላል። ግን በነፃ ከአንዳንድ ስቴቶች ዲፓርትመንት ኦፍ ሀውት አግኝታችሁ ልትመረምሩ ትችላላችሁ። ማወቅ አለብን። ምክንያቱም የሳንባ ካንሰር አጫሽ ሳንሆን ጤነኛ አክቲቭ የሆነ ጤነኛ ኑሮ እየኖረ የሳንባ ካንሰር ሊይዘን ይችላል። ምክንያቱም ቤታችን ወይ ስራ ቦታችን ወይም ትምህርት ቤታችን፣ ብዙ ጊዜ ግን ቤት ውስጥ የሚገኝ ሬዶን ጋዝ ለሳንባ ካንሰር ያጋልጠናል። ገዳይ ነው ሳንባ ካንሰር። ሬዶን ጋዝ ለምንድን ነው እንደዚህ መጥፎ የሆነው? ሰውነታችን ውስጥ አንዴ ከገባ በኋላ ለብዙ ዘመናት አልፋ ፓርቲክልስ የሚባሉ ሬዲዮ አክቲቭ ንጥረ ነገሮችን ወይም ጨረሮችን እየላከ የሰውነታችንን ዲኤንኤ እየሰባበረ ካንሰር ያመጣል። ይሄ ደግሞ አንዴ ገብቶ በአንድ ጊዜ የሚያቆም ሳይሆን በህይወት ዘመናችን ሁሉ የሚያመጣው ችግር ነው። ሬዶን ጋዝ አስከፊ ነው። ሆስፒታል ሄደን ስንመረመር እኛ ውስጥ ያለ ሬዶን ጋዝ አይመረመርም። በሱ ምክንያት የመጣብን የመሳብ፣ የማስነጠስ፣ የመተንፈስ ችግር ወይም ደግሞ ደም የመጥፋት የደረት ህመም እሱም ስንመረመር ነው ሬዶን ጋዝ ቤታችሁ ተመርምሯል ተብለን የምንጠየቀው። ስለዚህ እኛ ይሄንን ሬዶን ባለንበት በትምህርት ቤት፣ በስራ፣ በቤታችን ውስጥ ልናስመረምር ይገባል ማለት ነው። ሬዶን ጋዝ ገዳይ ነው። ላላወቁ አሳውቃችሁ እናንተም ራሳችሁን ጠብቁ። ቤታችሁ መታከም ይችላል። በነገራችን ላይ እስከ 99% ድረስ መታከም ይችላል። ቤታችሁ ውስጥ ሬዶን ጋዝ እንዳለ እንዳወቃችሁ ቤታችሁን አሳክሙ። ላይሰንስ ያላቸው ካምፓኒዎች አሉ። እናንተ ሐኪም ቤት ሄዳችሁ ተመርመሩ። ከሬዶን ጋዝ ራሳችሁን ጠብቁ። መልካም